በሀገራችን የመጀመሪያዎቹ ይመስሉኛል። የሀገራችን የባህል ጨዋታ ከምዕራባውያኑ ጋር እያቀላቀሉ ጥሩ ሞደርን የሆነ የስራ ውጤት ይዘው የሚመጡልን ላፎንቴን እናንተን እናቆም በዚህ ወስ ድምጻይነታችሁ ማለት በዚህም ሀገር በኢትዮጵያ ሙጪ ብዙ ሀገር ተዛውራቸዋል አድናቂዎቻችሁ በብዛት በቁጥራቸው እየበዛ ነው ያለው እና ሁሉም ሰው እንም ሌሎችም ብርሃኑ ታደለ ብርሃኑ ያሉ ግን አንድ አጠቃላይ ላፎንቴን የሚል መጠራላችሁ እሷ ስም ከየት እንደመጣች ነው ባውቅ ፈልኩት ወይ ብትገልጿት እንደው ለተመልካች እሺ ላፎንቴን የሚለው ስም የመጣው ቃሉ ከፈረንሳይኛ ነው
በእንግሊዘኛ ፋውንቴን ይባላል በአማርኛ ፏፏቴ ነው እንግዲህ ሁሉም በፏ ጀምሮ በፏ ነው የሚያልቀው ይሄው ነው ይሄው ላፎቴን ማለት ነው እሺ ሌላው ጥያቄ ለታደለ ነው ጻጉረህ ላይ ነው ጥያቄ ልዩ መለያ እንዲሆነ ነው ወይስ የላፎንቴን ወይም ደግሞ ነው የሬጌ ሪትም የሱ ሙዚቃ ከመውደድ የተነሳ ነው ወይስ የናንተ የላፎንቴን ልዩ መለያ ነው ጻጉረህ እንደዚህ አደረከው ምን ያህል ጊዜ ፈጀብህ ኦኬ የላፎንቴን መለያ ነው እንዳለለ ከላፎንቴ ከመቋቋም በፊት ነው ያሳደኩት ያሳደኩትም ማለት ከአድና አማደንቀው ሰው አለ ከቦማሌ ሌላ ጉለይትን አደንቀው ነበር ኳስ ወዳለውኝ እና ልክ እንደሱ ሙዚቃና ኳስን ለመቀጠል ነበር አላማዬ እና ልክ የሱን ስታይል ነበር መከተለው አሳድገዋለሁ አድጎልኛል አሁን እና ያ መለያው ምናምን ሳይሆን በመውደድ እና በፕላስ በተጨማሪ ደግሞ የሬጌ ሙዚቃም አድናቂ ነኝ ያው ሬጌም ደግሞ በልባችን ያለ ወይም የልባችን ስለሆነ ሬጌን ወደዋለሁ በዛም ስታይል አለኝ ከዛ በአጠቃላይ ደግሞ የኛ ባህላችን ነው ስለ በቀድሞ ዘመነ መንግስት ማለት በአሴዎቹ በነሱ ጊዜ የነበረ ስታይል ስለሆነ ስለምወደው ያ የራሴ ፍላጎት ስለሆነ እሺ በጣም ጥሩ ተደላ አመሰግናለሁ ሌላው እንግዲህ ያው ላፎንቴን እንዲህ ያላችሁ የመጣችሁት በመንትያነት ብራውንም ሌላ የራስ መንገድ አያለሁ ማለት የጸጉር ቁርጥ ላይ ወለት ያ ደግሞ አንዳንድ የመድረክ ላይ ስትወጣ እዚህ ጋር ጆሮ ላይ አንዳንድ ነገሮች አሉ ራስን ስትጫወት ደግሞ ልክ አሜሪካውያኖቹን የሚጫወቱን የራፕ ተጫዋች ስታይል ነው የምትጫወተው አንዳንድ የበረቀት የሚያይ ሰው ብርሃኑ ነው ስታይል ምናልባት ማን ነው አንድ ራፐር የሚጫወቱን ራፐሮች ነው የምትመስለው እና አንተስ ለራፕ ሙዚቃ ፍቅሩ አለህ ወይስ እንዴት ነው መጀመሪያ ካድናቁት ጥሩ ነው ስለተመኘህልኝ ጥሩ ነው ማለት ነው ራፐሮችን ለመምሰል እንግዲህ ለነገሩ እኔ ራፐሮችን ለመምሰል አልነበረም ነገሩ ምልግን ደስ ይላል ይመስላል ይመስላል ጥሩ ነው እኔ ያው ጸጉሬ ያው እንግዲህ ጓደኛዬ ራስታ ነው የኔ ደግሞ ያው እንዲጫጠር ብላ ከላይ ከፍ ያለች ነች ሁሉንም ስታይል አንድ ላይ እንድንይዘው ብለን ነው እሺ አንድ ሌላው ነገር ምንድነው ስራዎቻችሁ እና አቀራረባችሁ ለየት ያለ ነው ማለት ያው ሙዚቃው ዜማው ቋንቋው አማርኛው እንጂ ያቀራረብ ስታይላችሁ የተለየ ነው ይሄን መንገድ የተከተላችሁበት በምን ምክንያት ነው ታደለበት መልስልኝ አመሰግናለሁ ይሄንን ስታይል የተከተልነው የሀገራችን ሙዚቃ ያው በዘመናዊም አለ በባህላዊም አለ ግን እኛ ደግሞ የኛ ወይም የሁለታችን ሀሳብ ደግሞ ማለት ወጣቱ ክፍል ማለት ይሄ የኛው ጄኔሬሽን ከኛ ልክዮቹን በማስመሰል ቃላቶች ወይም ደግሞ ቋንቋው አማርኛ ሆኖ ዜማው ከምዕራባውያን የተወሰዱ ናቸው ያሰራራችን እንትን ከዛ ሌላ ምንድነው እኛ ስንጫወተው ወይም ሙዚቃ ሲቀናበር እጅግም ዘመናዊ ደግሞ እጅግም ወደ ኋላ ይቀረ ሳይሆን ባላንስ ይሆን አርገን በመስራት ለተመልካቾቻችን ወይም ደግሞ ለአድናቂዎቻችን ይዘን ለመቅረብ ነው በቃ ነው